አንዷ ታክሲ ውስጥ ነው ሚኒባስ ውስጥ ነው እሺ ማስቲካ ታረጋለሽ ቁጭ አጠገብ ልጅ ይሄ ለደብሮታል አጠገብ ቁጭ ዙር ከዛ ሃኒ አላት እኔ ምለው አፍሽ ውስጥ ያለው ተፎካካሪ ፓርቲ ትጥቅ አልፈታም እንዴ ተመልካቾቻችን የዛሬው የወይኒ ሾ ልዩ የመዝናኛ ፕሮግራም ጀምሯል። ዛሬ በወይኒ ሾ የሰፈራችን ቀልዶች ፕሮግራም ውስጥ አብረን በጋራ የምንጨዋወተው የቄራ ሰፈር ልጆች በልዩ ስሙ የወንድማማቾች ስጋ ቤት በመባል ተቀል እዛ እየጠበቁኝ ነው። ስለዚህ ጨዋታው ምን ይመስላል የሚለውን ለማየት አብረን እንሂድ። እንግዲህ ተመልካቾቻችን ቄራ አካባቢ ወንድማማቾች ግሮሰሪ አካባቢ ያሉ ልጆችን አግኝቻቸው ከነሱ ጋር ያለውን ጨዋታ አብረን በጋራ ሆነን የምንጨዋወተው ይሆናል። እስኪ ጨዋታቸው ምን ይመስላል ይለውን ነገር አብረን የምናየው ይሆናል። በነገራችን ላይ ያው በላዳ ህይወት ያላሳለፍኩት ነገር የለም። ያላየሁት የለም ያየኝ ሰው የለም እንጂ አሁን የሚገርም አንድ ጓደኛ ያለ ኮካ ይባላል አት ያው አጥር ያለ ጠቆር ያለ ልጅ ነው። ኮካ ነው የሚመስለው ራሱ ኮካ የተባለው መዛ ነው። ቀጥ ስሙ የመጣው ከዛ ነው ከዛ ነው እና የሚገርምሽ ከዚህ ከቄራ አየር ጤና ትለውና እንዳ ኮንትራክት ፈልጋለሁ ታክሲ እሺ ኮንትራክት ላይ አየር ጤና ስንት ነው ማለት ሲላል 50 ብር ነው ማለት እሺ ለአንድ ሰርቫለች ይሄዳል እሱ ካልኩሌት የሚያደርገው እሱ ስለሚያደርጋቸው ነገሮች ነው። በቃ 50 ብር እንዲገዛለው እንዲገዛለው እንዲያረጋለው ምናምን ቢያደርግ ካልኩሌት ያደርጋ አየር ጤና ይዞት ይላል እሺ ከዛ የጤና ወርዶ ለካ የጤና ቆሞ እሺ የት ምኑ ጋር ነው ብሎ ዞር ሲል ለካ ልጅቷ ተናዳ ነው የዘጋቸው አልገባችም እኮ ወርዶ ነበረች ተሰበረች። ይሄው ልጅ ደግሞ የሆነ ጊዜ ታመመ አንገቱን ተቀጨ ማለት ነው። እሺ ከዛ ምን እንደሆነ ባጣው ይያባቱ የሞተበት ታሪኩ አያልቅም እና በፊቱ ነው የሚራመደው ብዙ ጊዜ ግንፋን ይዟል እና እንደዚሁ በቃ አንገቱ ተቀጭቶ የሆነ ሰዓት ላይ ከቤቱ ሄደን ማለት ነው። ከዛ እንዳለ ነገሩ ፎርማት ሆነ እላዩ ላይ ያለው አፕሊኬሽን ማለት ነው ተደለተ እና በጣም ነው የሚረሳው። ከዛ የሆነ ጊዜ በቃ አሞት ልንጠይቀው ስንል በቤቱ ፍርፍር በልተን ቆሎ እየበላን እያለ ከዛ እሱ አንገቴን አመመኝ ምናምን ነው። ከዛ በቃ ተኛ አይዞ ምናምን ብለን ደግፍ እንዳረግነው ልያለ ተኛ ማለት ነው ሶፋ ላይ። ከዛ ደረደኝ ይላል አይዞ ምናምን ብለን ጋቢ እንደረበለታል በእናታችሁ ጸልዩልኝ ደረደኝ። ከዛ እኔና እሱ እያመጣን ጋቢ ካፖርት እነዚህ ለኛል ጋቢው ራሱ ኮንፈርት ያ ኮንፈርት ከዛ ግድን ግድጋቢ አምጥተን 20 ኪሎ አንደረብንበት እለው ላይ ለስድስት ምን እንደተቀነሽ ምን ቢላሪክ ነው ምን ቢላሪክ ነው ከበደ ከበደ ሌላውልኝ አጣም አዋስ ያመጣቸውና ጥራት ይጋብዛቸዋል። ከዛ የበሉት ምግብ ኮርኒስ ይባላል ምግብ ኮርኒስ ነው ኮርኒስ የበሉ መጨረጫ ሂሳብ ይባላል። እሺ ሂሳብ ሲባል 500 ብር ብራዳ ምንድን ነው ምግቡ ኮርኒስ ለኮርኒስ ነው 500 ብር ከባ ጣራው ብላ ስንት ልታስከፍል ያባ እንደዚሁ ደግሞ ይሄው ልጅ ማለት ነው የሆነ ጊዜ መርዶ ሊያረዳል በቃ ለልጁና ማን ይነግሯል በቃ እሱ ነው ድፍረት ያለው ምናምን ተባለ ማለት ነው። እሺ ማን ጆሲን የጎረቤቱን ይሄው እኮ ጆሲን ያለው የላዳ ሹፌር አው ሹፌሩ የላዳ ሹፌር እና ጓደኛው ሞቷል አስተውስ እና ልጁ ነው እንዳካ ስለሆነ ይጣላናል አባት ሞተ ብንለው ምናምን ብሎ አሰበሰው ማለት ነው። ማለት ሞቶ ማርዳት ከበዳቸው ሊጣላቸው ይችላል ሊጣላን ይችላል አባት ሞተ ብንለው ምናምን አለ። በቃ ከኛ ውስጥ የሆነ ደፋር ይመረጥና በቃ እሱ ለምን አያረደው ምናምን አለ። በዛ በቃ ምን ይዘን እንሂድ ሲባል ቢራ ይዘን እንሂድ በቃ ከዛ ስንሰክር እንነግረዋለን በድፍረት ብለው አሰቡ ማለት ነው። ከዛ እየተጠጣ ያለ መሃል ላይ ልጁ ሞቃ አለ
ምን ሐሳብ አመጣ? እስኪ አባታቹ የሞተ በግራ አባታቹ ያለ በቀኝ ተሰለፉ መናምን አለ ማለት ነው። ከዛ ያ መርዱን ማያቀው ልጅ ተሰለፈ አባታቹ ባልሞተ ጋር ማለት ነው። ሞቅ ብሎታል ልጁ ባክ አባት ሞቷል በግራውን በሞት ይጋደዛ ያለበት አባታ ባክ ሞቷል። አሚገርምሽ ሰፈራችን አንዱ ማታ የሚገርምሽ ሙክ ከና ትክትክ ብሎ ቤት ይገበለሻል። ይሄን ያት ንክትቋል እና ምስታለችው ቤት ምናም ነገር ከዛ ቤቱ እንደገባ ሃኒ ከነገ ጀምሮ ባለሱስ ምኝታ ኮንዶሚኒየም ነው እምከራይልሻል። እሱ ደሞ ምናስብ ትራሽ ኮ እስክላ አርጎ ነው ኮራ ጨብስን ራሱ እስክላ አርጎ ነው ወደ ቤት ይገባው ማለት ነው። ምናስብ ነው ምናም ባለሱስ ምኝታ ኮንዶሚኒየም አቃችን ነገ ፓካርገን ወደ ኮንዶሚኒየም ነው ምን ይደማ ይተማል ምስቱ አቤት ውስጥ ያገር አይጥ ያለ አንዱ አይጥ ምን እንዳሽ ታቀልሽ በመርዝ አልሞት ስልህ በሳቅልት ገለይ ሌላ ደግሞ እንደዚህ ይገጣው ይማን ነው እንደዚህ አብረ ይጣ ነው ግማሹ ሀረር ይጣል ግማሹ ዳሽ ይጣል ግማሹ ዋለ ይጣ የሚገርም ከዛ ቺርስ የምትለው ነገር አለ አስተጣ ከዛ ብድግ አድርጌ እሱ ሀረር ነው ያዘው ነው ዋለ ነው ያዘው ቺር ስማም ነው አለ እሱኛ ይሻላል ብለንም አልተቀበለኝ። ታጌታክ ሲጫወታ ደግሞ አጫወታ የሚገርምሽ አንዱ ያው ትንሽ ጫማው ይጫወታል ዲካሉ ምን ያበደ ነው ከዛ ባትሪ የታክሲ ባትሪ ማስቀመጫው አለ እዛን ቁጭ አለው እና ነው እየነዳ ነው ከላፍቶ በታች ሜክሲኮ የነደውልሽ እና መኪናው ታጥሟል ይሄ እና ሁሉን ፈርተውታል ማን ይናገረው ግድንግድ ነው ፊዚካሉ ምናምን ይሄንማ መቼም ማን ይናገረው ብሎ ዝም ብሎ ሁሉ ጸጥ ብሎ ዳር ሼም ይዞ ጸጥ ብሎ ዳር እረዳቱ ቀስ ብሎ ማለት ነው ሼም ይዞ ቀስ ብሎ ከባትሩ አጠገብ ያለው ከባትሩ እሺ እሺ ከባትሩ አጠገብ ያለው እንትን አለ መስተውት አለ አይደለ እረዳቱ ኖ የረባ ማንኪ አለ ልጅ ሹካ ነው ብሎ እና መስተውቱ ቀስ ብሎ ከፈት ታረጋው ማለት ነው ገብታሉ ግን ታክሲው ታጥቶ አስጠላ ታክሲው በቃ እና ጭራሽ ታክሲው መስተውቱ ሲከፈት እጁ እንደዚህ አድርጎ አልዘጋውም ታክሲው ነው መስተውቱ ሲዘጋው ምን ኳላ አንዴ ወደ የተደበቀ ልጅ አለ እጅን ከመጣጣ ግርድ አጣጣሉ በነገራችን ላይ መላጣ ሰው በመላጣነቱ ማፈር የለበት ምክንያቱም ፈጣሪ የሚወደውን ሰው ነው ገልጦ የሚያው እንደዚህ ሰባቢ የተፈጠረ የማይረሳ ማለት በቃ ሳቅን ፈጥሮ ያለፈ ነገር አስተዋጽኦ ታቀዋል። ሰፈራችን ላይ አብዛኛው ወጣት በሞተር ስራ የሚተዳደረው ማለት ነው። ቀራ እንደመሆኑ መጠን ያው በሞተር አይደለ በሞተር ይታወቃል እና አንድ ፍሬንዳችን ነው ሞተር ስራ ሄዶ የሆነ ህንጻ ስራ ቁማት ሞተሯን ገባ ማለት ነው። ገብቶ ሲወጣ ሞተሩን በልቶታል የለች ሞተሩ ማለት ነው። ከመደንገጡ የተነሳ እቤት ደውሎ ሄሎ ማይ ሞተሪን ይዤ ወጥቻለሁ እንዴ ካሜሪካ የምጣና ቅዳሜ ቅዳሜ ነው የሚያዝናቸው ያገር ማድ የሆነ ጀማ ነው ቅዳሜ ቅዳሜ ፈታ ነው የሚያረጋቸው በተረፈ ግን ልጅ አይሰማም። ከዛ ቅዳሜ ቅኔ ለፈታ አርጓቸው ከዛ ቅዳሜ ለሊት አካባቢ ብድግ ብሎ እያዘጋ ነው ቅዳሜ ነው ለዛሬ ነው ሳቸው ይሁንል አርቱ ሙሽ እና በዚህ ጨዋታ ማለት ነው ጋባጅ ያሽ በሚለው አንዱ ጋባጅ ለዚህ ያወራልሽ እና ጋባጅ ያወራ ነው ይገርማል። ለተጋባዥ ነው የሚወራ ነው ይገርማል። መስቀል አደባባይ እኮ የማዘር ነው አሉ መስቀል አደባባይ ማዘር ነው አይ ካፌ ነው ከነጥጥከኝ ልነግርህ ነው ትንሽ ቆየልሽና ደግሞ አለ ትንሽ ቆየና ሲስተር እኮ አረንጓዴ ቢጫ ቀይ ድመት አላት አላለው አረንጓዴ ቢጫ ቀይ ድመት የት ነው እና ጋባሽ ሲያወሩ እንዲያል ነው እንዴ እጁ እንዲያል አዎ ጋባሽ ትክ እና እጁ እንዲያል የሚያወሩ ጋባሽ ከዛ ተጋባዥን አይኑን አልጠነቆለው ጋባዥ ከዛ ተጋባዥን አይኑን ጠቆለው ወይኔ ሶሪ በቃ ይቅርታ ምናምን ሲለው
ምን አጠፋ አንተ? እኔ ነኝ እንጂ የሚገባው። ምን አስከሽ? ምን አጠፋ? ጨብስ ቤት ይገባል አንዱ። ከዛ ግድንግድ ሰውዬ ነው። ከዛ ያገረ ህዝብ ማያውቃቸው ሰዎች አሉ። እኔ ሳዝ እዘዙ ይላቸዋል። ሁሉም ያዝልሻል። ይጠጣል ማለት ሁሉ። እኔ ምግብ ሳዝ ምግብ እዘዙ፣ ምግብ ያዛሉ፣ ሁሉ ይበላሉ። እኔ ዝንበለበል ተንበልበሉ አብሮ ይበለበል። እኔ ፈታ ስል አብራችሁ ፈታ በሉ። አረ ይሄ ሰውዬ በቃ ዛሬ በቃ ማዲያችን ይበረግደው አያሳስብም አሉ። ከዚህ ይበላሉ፣ ይጠጣሉ፣ ይበረጠሩ። መጨረሻ ላይ ማን ነው ሰውዬው ሊቀየስ ሲል ማን ነው እኔ ስከፍል ክፈሉ ብሏቸዋል። ቄር አካባቢ ያው በሞተር ይታወቃል። እውነት ነው። እና በጣም ልጆቹ እዛ አካባቢ ያሉ ወጣቶች በጣም ታማኞች ናቸው። እውነት ነው። ምንም ይሁን ምንም። አረ የሰው ገንዘብ በጣም ብዙ ነገር ብዙ ብር ተሰጥቷቸው። አረ በክርስቶስ በዚህ ነው የሚታወቁት። ብንሞት ነው የሚሻለው። ማርያምን ሆቴል ይመጣል እንዴ? እውነት። በነገራችን ላይ ማን ነው አሁን ለምሳሌ ሞተር ሲባል በሁለት ነው የሚከፈለው። እሺ። አሁን መሀን ሞተሮች አሉ። ማን የማይወልዱ ማለት ነው ማን አሁን ለምሳሌ አልገባኝም። ወዲህ ብቻ ደግሞ አይ ይብራራ አይደለም። ማን ሞተር ማለት ማን ማለት ሞተሩ ሞተር አንድ ሞተር ይሰራል። አሁን ለምሳሌ እዛ ጋር ቢጣን ሞተር እንችላለን። ቢጣ የለም ሄዷል። የእሱ ሞተር ሶስት ወልዷል ይወልዳል። አንድ ሞተር የነዳሽ እየሰራሽበት፣ ከዛ ሌላ ሞተር ይወልዳል። እቁ ተለሽ ምናምን አርግዞ አይደለም የሚወልደው። አርግዞ አይደለም የሚወልደው። እውነት ነው። ሞተረኛው በአግባቡ ገንዘቡን ይጠቀማል። ቢሰራና ሁለት ሶስት ያደርገዋል ማለት ነው። መሀኖችም ደግሞ አሉ። መሀኖች ውስጥ እና አሁን ለምሳሌ መሀን ማለት የማይወልድ ይሰራል፣ ይንበለበልበታል ማለት ነው። ይንበለበልበታል ነው ማለት ነው። እያወቅሽ ወይ ተባሻ ነው። ሌላ ደግሞ ምን አለ መሰለሽ? መሀንና ወላድ። መሀን አለ ወላድ አለ። ቀጥል ደግሞ በቅርብ አሁን ወላጅ የምትባላለች ሞተር ድንገት የሚወልድ ድንገቴ እንዴት ነው? ድንገተኛ የገዛ ልጅ አለ የኛ ጓደኛ ቢጣ ይባላል። ከገዛት 9 ቀኑ ነው። እሷ ሞተር አራስ ነው የምንነዳት። አራስ እሷ በቅርብ ነው፣ ገና አልታረሰችም። እውነት ነው። እና የምናረሳት እሷን ለመጠየቅ ስትሄጂ ዘይት ግሪስ አረ የመሪ ራሱ የመሪ እንትን ይዘህ ይዳል ተባልኩ እንዴ? ባለፈው ይዘህ ይልከው ጓንት ስትሄጂልሽ ጓንት አሁን አራስ ጠቂ ነው የሆነ ነገር ዝያቻ። እኛ ደግሞ ሞተር እንደቂ ስንሄድ እኔው መሪ ነው ባለፈው ይዤ ምስኪ ነው እንዴ አላሳፍረውም ብዬ። አዎ ፍሬንሸራ ባለፈውም ፍሬንሸራ ልንጠይቅ ሄደን እንትን ይዤ ይጃል ኢልሜ አንዱ ይገርምሻል። እና በግ ገዝቶ ነው እና በጉን በጣም በውድ ዋጋ ስለገዛ ሚኒባስ ውስጥ እንደ ወንድም ነው የሚያየው። ወንበር እንደ ወንድሙ ነው የሚያየው። በጉ እንደ ወንድሙ ነው የሚያየው። ወንበር ላይ አስቀምጦት ከኋላ እና ሹፌሩ እየነዳ መኪና እየነዳ ከዛ በጉ ከኋላ ወንበር ላይ ቁጭ ብሏል። ከሹፌሩ ኋላ እየነዳ ከዛ አጋጣሚ ሹፌሩ በጉ ሲልባት ሹፌሩ እንደ ምን ወንበር ላይ አስቀምጦት ማን ነው በግ አስቀምጦት ሲል የተገዛበትን ዋጋ ብታቅመሩ ታስነደው ነበር አለ። አንዱ የሚገርምሽ ደግሞ ማለት እና የሆነ እንትን ነው እና ቤታቸው የተዘረፈ ሚስቱ አረ ሶፋ ወሰዱት ስት ነው ችግር ለማንጭ እንደ ታስደበድብኛው እንጂ አረ ቲቪ ወሰዱት አንቺ ያታስፎግሪ ታስደበድብኛው እንጂ አረ እንዳለ ቀይ ቤት እቃ ይዘው እየሄዱ ነው እኮ ሌቦቹ። አረ ላሽ በይ እንዳታስደበድብኝ ይለታል። ከዛ መሰለኝ ሌቦቹ ያገር ዕቃ ተሸክመው እየሄዱ ማለት ዱካውን ለሚሰራ እሱ ማስታጠም ይዞ ሌቦቹ እየተከተላቸው ሌቦቹ ዞር ብለው ምንድን ነው የምትከተልን ማለት እቤት የቀየርናት አንዷ ታክሲ ውስጥ ነው ሚኒባስ ውስጥ ነው እና ማስቲካ ታረጋለች ቁጭ ብላ አጠገቡ። ልጁ ይሄ ለደብሮታል አጠገቡ ጫል ዙር በል። ከዛ ሀኒ አላት እኔ የምለው አፍሽ ውስጥ ያለው ተፎካካሪ ፓርቲ ትጥቅ አልፈታም። ባትናሜ ራ የሚሰራው እና በዚህም በዛም ብሎ ከሰራበት ላይ ቁጥሎ ምናምን ሌዘር ሌጦ ገዛ ማለት ነው። እና እሷን አድርገው
ጨብ ያዙት ማለት ነው። ማጅራት መቼ ማጅራት መቼ እና ሲይዙት ሲይዙት ይቀጠቅጡት ምን ቢሉት ሌጦን አርጎ አላልቅ ማለት ቢመጡትም ቢሉት ማለት ነው። ጥለውት ሄዱ። ምን አይነት ፋራ ነበር ማለት ነው። ከዛ እንደምንም እየተጎተተ ቤት ገባ። እቤት ሲገባ ማዘርዩ እንዳዩት እንዴ ምን ተርፍ ያሉት ምን ሆነ ነው ይሄው ለይቶ እንዲቀሙኝ ሲሉ እንደምንም አስጥያቸው መጣው እና ምን ሲላት ምን ጨርቅ አይደል አትውላችሁ አንተ አትፈልጥም ማዘር ሰውነት ባዳ ነው ነገ ይመለሳል ለይቶ ኬት ይመጣል አንተ ይመለሳል ትያ ሜኑ ያናደበሩ ልጅ እና እዛ ሜኑ ለረብ ሲያረጋው ክትፎ አለ ቅቅል አለ በየአይነት አለ ጥሬ አለ ጥብስ አለ ክትፎ አምጣልኝ እስኪ እናም ሲለው አክትፎ የለም አለ ቅቅል አርግሽ ቅቅልም የለም አለ እንዴ በቃሽ ጥብስ አርገው ጭውሽም የለም አለ በቃሽ ዱለት አለ ዱለትም የለም እና ምንድን ነው ያለው ነው ሲለው ሻይ በዳቦ እና እኔ ነው ለምን ጻፋችሁታል አፒታይት ነው። እንግዲህ ተመልካቾቻችን ቄራ አካባቢ ወንድማማቾች ስጋ ቤት ሰፈር ነው የሚባለው አይደለ? እዚህ አካባቢ በተለምዶ የሚገናኙ ልጆችን አግኝቼ የነበረን ጨዋታ አብረን ስንከታተለው የቆየነው ነው የነበረው። በጣም ነው ማመሰግነው። ቆንጆ ጨዋታ ነው የነበረው። ቆንጆ ጊዜ ነው አይደል ያሳለፍነው? በጣም ነው ማመሰግናችሁ ነው። ቆንጆ ቆንጆ ጨዋታ ነው የተጫወትነው። በጣም አመሰግናችኋለሁ የቄራ ልጆች።